እኔ ሙዚቀኛ ነኝ። ከዲጄነቱም ከድምጻይነቱም ከግጥሙ ከዜማ ከምንም በፊት ሙዚቀኛ መሆኔ ነው ማለት። ሶ እዛ ውስጥ ደግሞ ሁሉ ጊዜ ልክ አንዳንድ ኬሚስት ልቀምም የምፈልገውን ነገር ምን አዲስ ነገር አመጣለሁ እንደ ሙዚቀኛነቴ በሳውንድ ደረጃ ምን ልጄ ልመጣ ይችላል። ስለዚህ በፊት እንዲሚሉ ሙዚቀኞች ጃዝ አርቲስቶች ነበር የሚሆኑ። ሶ አሁን ጃዝ በጊዜው the best option ነበር አዲስ ነገሮች ይዞ ለመምጣት። አሁን ግን EDM is the best option. ስለዚህ በዛ ምክንያት EDM songwriting. Yeah, ማለት ላቆሙ አልችልም። እድሜ ሙሉ የተከተለኝ ነገር songwriting ማለት DJing platform ራሴን ማሳይበት መንገድ ነው። ዳንስ የሚደርስበት አንድ መንገድ ነው። ልክ አንድ ጊታሪስት በጊታር አንቺን ያገኝሻል፣ አንድ ድምጻዊ በድምጽ ያገኝሻል። songwriting ግን ከሱ በፊት ያለ ነገር ነው። ያን ጊታር ከመጫወት በፊት ነዛን ኮርዶች ያወጣል፣ ነዛን ሜሎዲዎች ይሰራል። እሺ፣ ከዛ በፊት songwriting ነው። so i think መነሻው songwriting ይመስለኛል። እና እሱ አንድ ማለት ነው ማይቆም ጭንቀት አልሽ በተቻለ መጠን ለማምለጥ ነው። መጽሐፍ ትልቁ መንገድ ነው። በጣም ትንሽ ከበድ ያሉ ታይሞችን ማለት ሁለት ነገር ይሰጠኛል። አንድ መጽሐፍ ውስጥ ኢንፎርሜሽኖች አሉ፣ አንቺ የተሻለ ብርሃን እንድታይ የሚያደርጉሽ መረጃዎች አሉ። ከዛ ደግሞ ቀጥሎ ደግሞ ያንን መጽሐፍ የጻፈው ሰውዬ አለ። ያን መጽሐፍ ከመጽሐፉ በፊት ልክ ከአንቺ የበለጡ ፍራስትሬሽኖች ውስጥ ገብተዋል፣ ብዙ ነገሮች አድርጓልና ያንን አኮምፕሊሽመንት ታያለች። ያ በራሱ ኢንስፓየር ያለች ሰውየው አለም በራሱ ከዛ ውስጥ ወጥቶ ያንን ነገር መጽሐፍ አድርጎት ወደ አንቺ ሲያደርሰው እነሱን ሁሉ ሪያላይዝ ስታደርግ ለእኔ መጽሐፍ የመጀመሪያው ነው። ስኬ ጭንቀት ከዛ በኋላ ማሰቡ ራሱ ከባድ ማለት ኤቭሪ ታይም ከዚህ በወጣሁባቸው ሀገራት ሁሉ ከሁለት ሶስት ቀን በኋላ ጨነቅ ጀምር መመለስ አለ። ምንም አዲስ ነገር ላይኖር ይችላል። አይ ዶንት ኖ ሰምቲንግ የምትፈልጊው ነገር አለ። I don't know. ሰውነት ጭንቅላታችን ሰውነታችን አምሸከም እዛ ላይ ባልደርስ አምስት ደቂቃ ከስቴጅ በፊት ጸጥላል ለወራም ሰካራና ስታይል አይደለም ፀጉሬን
ሰጉር መቆረጥ አሉት ሁሌ ጣለ ነበር ቤት ድሬድን እንደ የተሻለ መንገድ አገኘሁት እንጂ ለማሳደግ ለኔ ተመቸኝ እንጂ ሰጉር መቆረጥ አሉት ከልጅነት ሁሌ ከናዴ ጋር የሚያጣላኝ የነበረ እሱ ሚገልጽ እንትራ ሁሉ ሚገልጽ የኔ ላይፍ ባይ ባይ ይገልጽ ስለ ህይወቴ ግን ለእኔ ፌቨሪት ትራክ አልሽኝ ጨረቃ ከትራክ ከትራክ አላበላልጥና እኔ አበላልጥ ምን ችግር የለም ጨረቃ አንደኛ ትራክ ነው ለእኔ ቀነኒሴ ይድረስ ሶስተኛ ብያስከ ባይ ባይ ህይወትን ይገልጻል ባይ ባይ ሙሉ ለሙሉ ራሴ የገለጽኩበት ነው ስለ ራሴ ነው የጻፍኩት እኔ ዘፍኖ አንደኛ መርጠው ዘፈን እሱ ነበር ግን ሰላም በደንብ አድርጋ በለጠች እኔ ብፈልገውም ለመዝፈን ግን ዋናው ነገር ማን ይስፈነው ሳይሆን እኔ ጋር ዘ ቤስት ወይ ሄዷል በደንብ ተገልጿለሁ እዛ ጋር ያለው ድምፃዊ በደንብ አድርጎታለሁ ስለዚህ እሷ እኔ ነኝ የመረጥኳት እንደም ብዙ ሰው ወደ ትክክል ነበርኩ ማለት ነው